እንደ ኢትዮጵያ ላሉ ሀገራት የሰላም ዋጋ የማይተመን ነው። በተለይ ደግሞ ሀገሪቱ ከድህነት ለመውጣትና ራስዋን ለመለወጥ በከፍተኛ ሁኔታ እየተሽጋገረች ባለችበት በእንዲህ አይነቱ ወቅት ሰላም ለኛ ውድ እንደሆነ ሁሉም ሰው ማወቅ አለበት። ምክንያቱም ኢትዮጵያ ውስጥ ሰላምን ውድ የሚያደርገው መንገድ የለንም፣ ጤና የለንም፣ ምናልባት ዓለም የደረሰበትን የኑሮ ደረጃ ላይ አልደረስንም። ስለዚህ ያንን ለማድረግ ሰላም ሲኖርን ብቻ ነው የማህበረሰባችን ህይወት ሊለወጥ የምንችለው። ከድህነት ተላቆ ሁለንተናዊ እድገት ለማምጣት ሰላም ላይ ካልተሰራ ውጤቱ በዜሮ ይባዛል። እናም ከግለሰብ እስከ ቤተሰብ፣ ከአደረጃጀቶች እስከ የሀገር መዋቅር ይህንን ሰላም አስጠብቆ መቆየት የነገ ፍሬን ለማየት ያስችላል። ከማስጠበቂያ መንገዱ መካከል አንዱ ደግሞ የህግ የበላይነትን ማክበርና ማስከበሩ ነው። አሁን ሰው ወደ ሰላም ወደ ብጥብጥ የሚገባው ምናልባት ግሪቫንሱን ኦር በደሉን የሚያቀርበት ቦታ ከሌለ ወደዛ ሊገባ ይችላል። ስለዚህ ተቋማቶችን መፍታት፣ መንግስት የሚለውን በሚናገረው መንገድ መስራት፣ እነዛን ነገሮች የሚሰራ ከሆነ ሰላም ማምጣት እንችላለን። ግን ከመንግስት ባለፈ የህዝቡና የሚመለከታቸው ተቋማቶች ከፍተኛ ሚና አላቸው ማለት ነው። በሁኔታዎች ላይ ውይይት ማድረግ፣ ጠቅላላ ግንዛቤና የማስተዋል መጠንን ማስፋት ለማህበረሰብም ሆነ ለሀገር ሰላም መስፈን ተቀዳሚ ሂደት ሊሆኑ ይችላሉ። ሰላምን በዘላቂነት ውጤታማ ለማድረግም አሳታፊ የውይይት አውድ መፍጠር ለነገ የሚባል አይደለም። አንድ ሰው ግሪቫንሱን ኦር ችግሩን መናገር ካለበት መንገድ ዘግቶ መናገር እንደሌለበት ማወቅ አለበት። መንገድ ዘግቶ የሌላውን መብት ጎድቶ የራሱን መብት የሚያስከብርበት ምንም አይነት መንገድ የለም። ስለዚህ ይህንን ማወቅ አለበት ህዝቡ ማለት ነው። በአንደኛው ክፍለ ዘመን እኮ ከኢትዮጵያውያን ከኛ የማይጠበቅ ነው እና እዚህ ላይ ግን እኔ አሁን የመንግስት ብቻ ስራ አድርገን ብናየውን ባናየው የሃይማኖት መሪዎች አሉ፣ ሚዲያ አለ፣ የተለያዩ ተቋማት አሉ። ለሰላም አሁን የሰላም ሚኒስቴር አለ፣ ሌላ ደግሞ ህብረተሰቡ አለ። ህብረተሰቡ ራሱ የአካባቢውን ጸጥታ እንዲጠበቅ መስራት አለበት። ስለዚህ እዚህ በጋራ ተባብረን አሁን የፖለቲካ ፓርቲዎችም ማለት ነው እኛ ፖለቲካ ፓርቲዎች አሁን ራሱ ግጭቱ እንዳይባባስ አባሎቻችን በመምከር ለህዝብም ደግሞ ትክክለኛ መረጃ በማድረስ የፖለቲካ ፓርቲዎች ራሳቸው መታገል አለባቸው። የማህበረሰብ ውቅር በአሳታፊነቱና ኃላፊነቱ ላይ በእድሜ ክልል የተለያየ እንደሆነ ግልጽ ነው። በዚህ መሀል በማወቅም ሆነ ባለማወቅ የሌላውን መብት መጨፍለቅ ሊያጋጥምም ይችላል። በዚህ ጊዜ ታዲያ የጥፋት አካላትን በመገሰጽ እና በማስቆም ላይ ስራዎች በትኩረት ሊሰሩ ይገባል። ለማህበረሰብ ብለሽ ማህበረሰቡን አትገይል እኮ ማህበረሰብ ሞትልኝ ለኔ አትይም። ማህበረሰብ ለአንቺ አይሞትም፣ አንቺ ለማህበረሰብ ነው የምትሞችው። ብዙ ጊዜ ያለው አለም ላይ ያለው እምነቶች ካየሽ ለማህበረሰቡ ትሞችና ማህበረሰቡ ይሸጋገራል። እኔ የፈለኩትን ፕሮፌሰር ብሆን የፈለኩትን የምሁር ሊቅ ብሆን ከኔ ማህበረሰብ አልበልጥም፣ ከፈጠረኝ ማህበረሰብ አልበልጥም። እንደ አጋጣሚ እንደ ግል እድል አግኝቼ ተምሬ ሊሆን ይችላል፣ አውቄ ሊሆን ይችላል። የኔ ማህበረሰብ እንደ እኔ እንኳን ግማሹን ቢያቅ ከኔ እንደሚበልጥ ማወቅ አለብኝ። ስለዚህ እንደዚህ አይነት ሀሳቦችን ህዝቡ እንዲያውቀው ወይንም እዚህ ላይ የተሳተፉ ሰዎች እንዲያውቁ መደረግ አለበት። ለሰላም መስፈን ግብአት የሆኑት የውይይት መድረክና የግንዛቤ መፍጠሪያ ቅድመ ሁኔታዎች ከተሟሉ በኋላ ለሚከሰቱ የጥፋት ድርጊቶች የህግ የበላይነትን ማረጋገጥ ደግሞ የመንግስት ኃላፊነት ይሆናል። ስለዚህ መንግስት እነዚህ ነገሮች በጣም ችግር እንደሆኑ አውቆ መደረግ ያለባቸው ለምሳሌ ግንዛቤ ማስጨበጥ፣ መወያየት፣ ለችግሮቹ መነሻ ምን እንደሆኑ መሄድ፣ ከዛ በኋላ ደግሞ መስመር የሚያልፉ ከሆነ የህግ የበላይነትን ማስከበር አለበት። የህግ የበላይነት ደግሞ በየአካባቢው የስርዓት አልበኝነት እየሰፈነ ያለበት ያለው በአሁን ሰዓት ሞት መቆም አለበት፣ መፈናቀል መቆም አለበት። ችግር ፈጣሪዎች ህዝብ የሚቀሰቅሱትን ለህግ መቅረብ አለበት። መንግስት ማድረግ ያለበት ነገር ጊዜ የማይሰጠው የመጀመሪያው ጸጥታ እንትን ሁሉም ነገር መቆጣጠር መቻል አለበት። ከዛ ቀጥሎ እነሱን ስራ የሚያገኙበት ሁኔታ ማመቻቸት መቻል አለበት። መንግስት ማህበረሰቡን ወደኋላ በመጎተት ከድህነት እንዳይወጣ የሚያደርጉ ድርጊቶችን በመከላከል የተጀመረው ለውጥ እንዲቀጥልና ሰላም እንዲጠበቅ የአንበሳውን ድርሻ ራሱ ማህበረሰቡ ሊጫወት እንደሚገባም ይነገራል። ዘላቂ ሰላም በማህበረሰቡ ጉያ ይገኛልና ነው። ዲሞክራሲና ልማት አይለያይም ይላል አሁን የደረስንበት ማለት ነው። ዲሞክራሲ ማለት ይላል ህዝቦችን ማጠናከር ነው ይላል። ህዝቦችን ኢንታይትልመንት ይሉታል፣ ኢንታይትልመንት ኢምፓወር ማድረግ ነው ይላል ዲሞክራሲ ማለት። ዲሞክራሲ ማለት ወጥቶ አካልን ደግፋለሁ ማለት አይደለም። ዲሞክራሲ ማለት ሰውን ማውረድና ሌላውን መቀየር አይደለም። ዲሞክራሲ ማለት ጠንካራ ተቋም መገንባት ማለት ነው። ዲሞክራሲ ማለት ሰውን ህይወቱን ማሻሻል ማለት ነው። እኛ ጋር አንዳንዴ ለዲሞክራሲ በሞተስ የሚሉ ሰዎች አሉ።
ዲሞክራሲ ሙትልኝ አይደለም። ዲሞክራሲ ራስን አሻሽል፣ ክብርህን ጠብቅ፣ ጠንካራ ሁን ነው የሚለው ተክለኛው የዲሞክራሲ ጽንሳሳ ማለት ነው። ስለዚህ ዲሞክራሲና ዲቨሎፕመንት አይለያዩ። ግን በእኛ ሀገር ላይ አሁን ባሳለፍነው አመታቶች ውስጥ ስለ ዲሞክራሲ በእንደዚህ አይነት መንገድ አልተወያየንም። ዲሞክራሲ በሂደት ምን ይመስላል? ዲሞክራሲ በውጤት ምን ይመስላል? ዲሞክራሲ ሚኒማልና ማክሲማል የሚባል የዲሞክራሲ ጽንሳሳዎች አሉ። ጥቂት ሰዎች ገብተው የሚጠቀሙበት ከሆነ ዲሞክራሲ አይደለም። ምክንያቱም 20 አመት እየተቃወመ ውሃም ለኢትዮጵያ ህዝብ ማያጠጣ ከሆነ 20 አመት ተቃውሞ የኢትዮጵያን ህዝብ ትምህርት ማያስተምር ከሆነ 20 አመት ተቃውሞ ኢትዮጵያ ውስጥ ቴክኖሎጂ ኢንትሮዱስ ማያደርግ ከሆነ ይሄ ተቃዋሚ ሳይሆን የፖለቲካ ደሞዝተኛ ማለት ነው። ደሞዝ ነው የሚያገኘው። በቃ ይበላል ደሞዙን፣ ይገባሉ፣ ይወጣሉ። አንዳንዶቹ ጭራሹን ፓርታይም ነው የሚባሉት፣ ፓርታይም ያገኛሉ፣ መደበኛ ስራቸውን ይሰራሉ፣ ማታ በሚዲያ ይወጡና መንግስት ይሰድባሉ። ሶ እንደዚህ አይነት ነገር ማህበረሰቡ ትክክል እንዳልሆነ ማወቅ አለበት። ያለንበት የዲሞክራሲ ልምምድና ሰላም ውጣ ውረዶች ቢኖሩትም ልማትን በአንድ ላይ አጣጥሞ ለማስኬድ ያለመ በመሆኑ ተሳትፎ በዛው ቅኝት ቢሆን ውጤት ማምጣቱ የማይቀር ይሆናል። ምክንያቱም የዛሬ ሰላም የነገ ልማት ነውና። ማህበረሰቡ ዲሞክራሲ ማለት እሱ ቤት ውሃ የሚያስገባለት ሰው መሆን አለበት፣ ለእሱ ቤት የሚገነባለት መሆን አለበት። ለእሱ ቤቱ ገብቶ ህይወቱን ሲለውጥ ነው ዲሞክራሲ ሰጠኝ መባል ያለበት እንጂ ራሱን እየሞተለት እሱን የሚያኖረው ከሆነ እሱ ገበሬ ሆኖ ምንም ሳይቀይር ለራሱ እዚህ ከተማ መጥቶ የሚሞትለት ከሆነ ለሱ ሰልፍ እየወጣለት ውሃም አይጠጣ ከሆነ እንደዚህ አይነት ዲሞክራሲ ዓለም ላይ የለም። ህዝቡ ማወቅ አለበት። በቃ ለሱ የሚበጀው ሰው የሱን ደሞዝ የሚጨምር የሱን ሀብት የሚጨምር የሱን ኑሮ የሚያሻሽል ሰው ከሆነ ነው። 20 አመት ይበቃል፣ 20 ምናምን ብዙ አመት ይበቃል። ስለዚህ ከዚህ በኋላ በአዲስ አመለካከት በአዲስ ራዕይ ብንሄድ ጥሩ ነው የሚል